ዝናቡ ተመልሶ መዝነብ ሲጀምር እኔም መጣና ወደ ቤታችን እንሄዳለን። እሺ ጨርሶ ባይዘምስ? ማሽን ቢሆን መለየት የለብንም። ቃል ጋባልሻል። የማን ልጅ ነው? የወንድሜ ልጅ ልጅ ነው። አይሁዲ ነው? አዎ በእናቱ ይሁዲ ነው እኮ። የኔ ማይረባ ጅልኩታ በመጪው ባል ጤነኛ የሆነ ኩታራ ሁሉ ወደ አዋቂነት ለመሸጋገር የሚያደርገውን ሁሉ ታደርጋለህ። በግህን ታርዳለህ። ይሄን ቦታ ታልቻለሁ። በዛው ነው ቤታችን አቅጣጫ እናገኛለን። ጋሺ ቡጃ ስንት ነው? ላንተ 100 ብር እሱ 20 ብር። 120 ብር ብቻ ጭኝ። ነፃነታችን ለማግኘት የሚያስፈልግ ሳምቡሳ ሰርተን የምንሸጥበት ጊዜ ይደርሳል። ጉድ እኮ ነው። በኩታራ አቅም የተሰራ ምግብ እንዴት ይጣፍጣል ባጋጁ። ቤተሰቡ ይፈልግሃል ኤፍሬም። ከቤት ለመውጣት ገና እድሜ አልደረሰም። አስማተኛው ተራራ